በርካታ የዝግጅታችን ተከታታዮች በዚህ ሳምንት አስተያየት የሰጡበት ጉዳይ ዩናይትድ ስቴትስ በኢትዮጵያ ባለስልጣናት ላይ የጣለችውን ማዕቀብ አስመልክቶ ነው። የተወሰኑትን አስተያየቶች በማሰማት የዛሬውን ክፍለ ጊዜ እንጀምር። ጥቁር አሜሪካ ደሲ ከሰላምታ በማስከተል የአሜሪካ መንግስት በኢትዮጵያና በኤርትራ አመራሮች ላይ የቪዛ ማዕቀብ መጣሉን ሰማ አግራሞች አረብኝ ይላሉ። ቀጥለውም አሜሪካ ትናንት ህዋት በኢትዮጵያ ንጹሃን ዜጎች ላይ የዘር ማጥፋት ወንጀል ሲፈጸም ሚሊሺያ ሰልጥኖ ጀግናው የመከላከያ ሰራዊት ላይ ጥቃት ሲሰነዘርና ተስፋ የቆረጠው የሳምሪ ቡድን በማይካድራ ንጹሃን ዜጎች ላይ ዘር እየመረጠ ሲገድል ዘግናኝ ድርጊት ሲፈጸም አሜሪካ የዛን ጊዜ የተነበረች ሲሉ ይጠይቃሉ። አክለውም አሜሪካን እንደ አሜሪካነቷ እንተዋትና ኢትዮጵያዊ ሆነው ራሳቸውና በሰባቸው ውጭ አገር ተቀምጠው ስለ ኢትዮጵያ መፈራረስ ጧት ማታ ሲደክሙ ሳይ በጣም ግርም ይለኛል። እናም ውድ ወገኖች እኛ ኢትዮጵያውያኖች በተመታን ቁጥር ልክ እንደሚስማር ነን። ይሁም ሚስማር በተመታ ቁጥር እንደሚጠብቀው ሁሉ ያባይ ሙሌትንና ምርጫውን ተከትሎ ለሚቃጡብን የተለያዩ ትንኮሳዎች ሁላችንም አንድ ሆነን ወደ ብልጽግና ማማ መንጠላጠል እንችላለንና በጋራ እንነሳ። አመሰግናለሁ ብለዋል ጥቁራሚን ከደሴ። ቀጣዩ መልእክት ደግሞ ከሸሪፍ አባገላን ነው የደረሰን። እሳቸውም በመጀመሪያ ለተከበረው የደሴው በርተኛ ጥቁራሚን ለእንኳን አደረሰህ መልእክትህና ለተወሰነ ጊዜ ከአድማጮች ማህደር ድምጽ ይመራቁን አስተውለህ የዛሬ ሳምንት ለላከው መልእክት እጅግ አመሰግናለሁ ይሄው ተመልሻለሁ በማለት እሳቸውም ወደ አስተያየታቸው አልፈዋል። ሰሞኑን አሜሪካ ያደረገችው የቪዛ ክልከላና የተወሰነ የእርዳታ ማዕቀብ በፖለቲከኛው በአክቲቪስቱ በሰፊው ይራገባል። ባለቤቱ ቀንዷን የሰበራትን ላም ጎረቤት ደግሞ አይኗን ያጠፋል ይባላል። ፖለቲከኞችና አክቲቪስቱ በህዝቦች መካከል ፍቅርና አንድነትን እያፈረሰ ጥላቻ እየዘራ ሀገሩን ለማፍረስ ያለ ረፍት እየሰራ ባለበት ሁኔታ የአሜሪካ ማዕቀብ መጣል ምን ይገርማል? ይህች ሀገር በተፈጥሮ ድርቅና ረሃብ በተደጋጋሚ እየተጎዳች እንኳን ህዝቦቿ ሳይጠፉ ዛሬ ላይ ደርሳለች። በርስ በርስ ጦርነት ከውጭ ወራሪ ጋር በተደረጉ ጦርነቶች በርካታ የሰው ህይወትና ንብረት ቢጠፋም ትውልድ ግን ቀጥሏል። በአሜሪካ እርዳታ እንዳላደግን ሁሉ በአሜሪካ ማዕቀብ ኢትዮጵያ አትጠፋም። ከማዕቀብ ባርነት ግን የምንላቀቀው የውጭ እጅን ከመጠበቅ አባዜ ተላቀን በራሳችን ሰርተን መኖር ስንጀምር ብቻ ነው ብለዋል ሸሪፍ አባገላን። እሱ ባለው ቸኮል ከምስራቅ ጎጃም ደግሞ እንደኔ አሜሪካ እቀባይ ጣለችብን እንደሚወራውና አሜሪካ እንደምትለው አይመስልኝም። አሜሪካ የግብጽን ጥቅም ለማስጠበቅ ስትል የግድቡ ውሃ እንዳይሞላ ያቀረበችው ሐሳብ በኢትዮጵያ ስለተሻረባትና ህዋትን ስለምትደግፍ ይመስለኛል። ስለዚህ ኢትዮጵያ በተሻለ መጠን በዲፕሎማሲያዊ መንገድ ይሄ እቀባ እንዲነሳላት መጣር ይጠበቅባታል። ካልሆነ ደግሞ ጠንካራዋ አሜሪካን በእድገትና በብልጽግና ማሳፈር ትችላለች ብሏል። ቸኩል ደምሰው ደግሞ ከመርጦ ለማርያም ጎጃም እስኪ እንደተለመደው ሐሳቤን ለእናንተ ለአድማጮች ላካፍላችሁ ይላሉ። ሐሳባቸውም በአሜሪካ ማዕቀብ ላይ ነው። ሲሉ ሰምታ ዶሮ ታንቀሞተች አሉ አበው። እኛ ኢትዮጵያውያንም ለማዕቀብ በቃን። እነዚህ ምዕራባውያን ከአፍሪቃውያን ትከሻ የሚወርዱበት ቀን እንደ ምጸት ረዝሞብኛል። ምን ይሻለኛል? ኢትዮጵያ ሁሉንም አካላት ያልተገደበ የሰብአዊ መብት ጥሰት ምርመራ በፈቀደችበት፣ የሰብአዊ እርዳታ ለማድረስ ደፋ ቀና በምትልበት፣ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በዘረኝነት በተወጠረችበት፣ የግብጽና የሱዳን ጩኸት ጆሮዋን ባደነቆረበት፣ በንጹሃን ላይ የሰብአዊ መብት ጥሰት የፈጸሙ ወንጀለኞችን ምርመራ ለህግ ማቅረብ በጀመረችበት በዚህ ሰዓት የመገናኛ ብዙሃኖቻቸው የውሸት ዘገባ ሳይንስ የአሜሪካ ወደ ማዕቀብ መንደርደር ተገቢ አይደለም። ተገቢ ነው እንኳን ቢባል የአሜሪካ ይህ አይነት ውሳኔ በምስራቅ አፍሪካ ያላትን ተሰሚነት በእጅጉ ይቀንሳል በማለት ምሳሌ የሚሉትን ቸኮል ደምሰው ይዘረዝራሉ። ከዛም ወረድ ብለው የጉዞ ማዕቀብ መጣሏስ የባለስልጣናትን ሽርሽር ይቀንሰልናል እንጂ በሰፊው የኢትዮጵያ ህዝብ ላይ ብዙም ጉዳት አያመጣም። ኢኮኖሚያዊ ማዕቀቡ ግን ለእኛም ለእሷም ብዙ ምስቅልቅል የሚያመጣ ይመስለኛል። የኢትዮጵያ መንግስትም እንዳለው ደግማ ደጋግማ ብታስብበት ጥሩ ነው ይላል የቸኮል ደምሰው አስተያየት። የደረሰን ከጅንካው የዝግታችን ተከታታይና ተሳታፊ አለማየሁ መላከ ነው። መልእክታቸው እንደ ማዕቀቡ የብዙዎችን ቀልብ በሚስበው የህዳሴ ግድብ ላይ ያተኩራል። ውድ የዶቼ ወሌ ሬዲዮ የአድማጮች ማህደር አዘጋጆችና ውድ ታዳሚዎች፣ አለማየሁ መላክ ነኝ ከደቡብ ኦሞ ዞን ጂንካ ጤናዳም ሰፈር። ዛሬ በወቅታዊ ጉዳዮቻችን ዙሪያ ያጠነጠነ
ስንኝ ይዤ ቀረብኩ። አባዬኛ ዘመን ባስቆጠረ ድህነት መነሻ የበይ ተመልካች ሆኖ የኛ ድርሻ በአባይ የመጠቀም መብታችን ታፍኖ አይችሉም ተብሎ ቢወራም ተጋኖ የሀገር ልጅ በላቡ እጅግ የሚያኮራ በወዙ ጠብታ ያው ታሪክ ሰራ። በድህነታችን ትናንት ሲሳለቁ እኛ ያነባን እነሱ ሲስቁ ግብጻዊው ተራርፎ ሲመገብ ዘንጦ የአባይ ልጅ ሲጠማ ውሃ ዳር ተቀምጦ እንደማያልፈለም ያ ጊዜ አለፈ ሌላውን ተክቶ ነጎደ ከነፈ። በገዛ ዳቦዬ አትብላ የሚለኝ ምን የቆረጠው ነው የሚከለክለኝ? ተካፍለን እንብላ ከሆነ ነገሩ ማለፊያ መልካም ነው ይፈታል ችግሩ። ኩራዝ ያበራን እስከ መቼ ድረስ አባይ በበራችን በቀያችን ሲፈስ? ብድር ቢነፍጉንም ዶላርና ዩሮ እኛው እንበቃለን ቆርጠናል ዘንድሮ። ታዛቢ ነን ባዮች ታዘብናችሁ በቃ የኛን ጉዳይ ለኛ አትግቡብን ጣልቃ። አሳልፈን ላንሰጥ ጥቅማችን ለሌላ መፍትሄው መግባባት ነው ይልቅ አንጣላ። ታሪክ አገላብጡ አታውቁንም ለካ የራሷን የማትሰጥ የሰው የማትነካ ኢትዮጵያ መሆኗን ያልተረዱ ካሉ በሰዓት መጫወት ነው ነግረናል ሁሉ። የህዳሴው ግድብ የግንባታ ስራ ሁሉም የበኩሉን የታሪክ አሻራ አይደለም ገንዘቡ ከደሙ ቢቀዳ ቅር አይለውም ህዝቡ ያለውም ይረዳ። አንድና አንድና ተቋማችን ግልጽ ለማት ነው የጠማን ኦቅልን ግብጽ በሰላም እንኖር ይሁን ብለን እንጂ አንቺን ማን አረገሽ ከልካይን ፈቃጂ። ከዚህ የዘለለ ከመጣር ምጃ አይደለም በጥይት ቢወጉን በሳንጃ ግንባሩን አጥፍም አልሞት ባይ ተጋዳይ ለዳሰው ግድብ ለወንዛችን አባይ። አውሮፓ አሜሪካ እጃችሁን አንሱ ያሰቱን ጀላ ፋይዳቢስ ነው ክሱ። እጃችሁን አንሱ አትግቡብን ጣልቃ በእኛው ተጀምሯል በእኛው ነው የሚያበቃ። ቅቢያንጓች አንሻም አክቲቪስት ጠበቃ። አመሰግናለሁ። ፈጣሪ ኢትዮጵያን ይባርክ። አለማዮ መላከ ደቡብ ሞዞን ጂንካ ጤና አዳም ሰፈር። ገለ ዲዶ ደግሞ የረሽም ጊዜ የሬዲዮ አርማጫችሁ ነኝ ይላሉ። አሁን ደግሞ የቴሌግራም ደንበኛችሁ ሆኛለሁኝ። እኔ ከደቡብ ኦሞ ነው አስተያየት ምልክላችሁ። በተለይ ሐመራ አካባቢ የዘነበው የዝናብ መጠን ዘንድሮ ከመደበኛው በታች ስለነበረ ምናልባት እዚህ ላይ ዝናቡ ከቆመ የቤት እንስሳትና ሰው ላይ ከባድ ረሃብ ሊከሰት ይችላልና አርሶ አደሩ አሁን በጣም ስጋት ላይ ይገኛል ይላል መልእክታቸው። አረቡ አበበ ደግሞ የተከበራችሁ የኢትዮጵያ ህዝቦች እባካችሁ እምዬ ኢትዮጵያን በመተባበርና በመከባበር ካለችበት ችግር ከዘረኞች ካስመሳዮች ርቀን አገራችን ወደ ነበረችበት እንመለስ። ኢትዮጵያ ከፈረሰች የት ልግባ ማለት ይመጣል። እና ዲደብሊዎች ድምጻዊ ነው አይደበበ አግሪን ያለ የተጫወተውን ጋብዙልኝ ብሏል አርቡ አበበ ከደቡብ። ናስተለ ዲደብሊው አማሪክ ፕሮግራም አዘጋጆች በሙሉ ሰላም ናችሁ? በእያላችሁበት ሰላማችሁ ይብዛ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ስለመርጫ ትንሽ ማለት ፈልጌ ነው የገባሁት። መጀመሪያ ሊታሰብ የሚገባው ለህዝብ ድህነት ለአገር ሰላም ነው ሊታሰብ የሚገባው። ድንበረኛ አገሮች ጋር ጦር ቢገጠም በድንበር ተጣልተው ነው ይባላል። ኢትዮጵያን እንዲሎ የሚሸነሸኗት በየብሔሩ ህዝብ ድህነት መታሰብ ሲገባ ለምርጫ እንዳርጎ ማሰብ በጣም ይገርማል። እኔ ያለሁላት የሚል ሁሉ አልምተዋት አያውቁም አጥፍተዋት ነው እንጂ ህዝብና መንግስት ታልተናበበ ደግሞ እኔ ብቻ ልሰማ ካለ ያ መንግስት አይደለም። መጀመሪያ ህዝብ ድህነት ሊያሳስበው ይገባል። እኔ አንድ ጊዜ ንገራችሁ ስለ ምርጫ ኢትዮጵያ ቅርሞ ምርጫ በዲሞክራሲ ህጉን የጠበቀ ምርጫ ታህዱ ይታወቃል ወይ? መጀመሪያ ለሀገር ሊያሳስበን አንድ ሀገር አገር ተብሎ የሚጠራው ህዝብ ሲኖረው ነው። ህዝብ ደግሞ አለበት ሀገር ላይ አንድ መሪ ደግሞ መሪ ተብሎ መንግስት ተብሎ የሚጠራው ህዝብ ሲኖር ነው። ያለ ህዝብ መሪነት ያለ ህዝብ አገር ተብሎ አይጠራም። ስለዚህ ለሰላም ልናስብ ግድ ይለናል። ሚስባህ ወሎ ኢማም ከሳውዲ አረቢያ መዲነት አልመነወራ ሙሮራ። ሁሴን ሞገስ ደግሞ ከአጋሮ በጽሁፍ የላኩት መልእክት እንዲህ ይላል። ልብ ልንለው የሚገባን በኢትዮጵያ የሰብአዊ መብት ጥሰት የደረሰው የትግራዩ ለመጀመሪያ ጊዜ አይደለም። ግን አሜሪካ የትግራይን በተለየ ሁኔታ ትኩረት የሰጠችበት ምክንያት ለምን ይሆን? የኢፌድሪ መንግስት ከህወሓት ጋር ያለውን ያለመግባባቶች በሰላም ለመፍታት ያደረገውን መለማመጥ ማስታወስ ያልቻለውስ ለምን ይሆን? የሀገር ሽማግሌዎች፣ የሃይማኖት አባቶች መቀሌ ሄደው የለመኑት ልመና ክብርት የሰላም ሚኒስትሯ ጭምር አልቅሰው ሲለምኑ ወያኔዎች የተሳለቁባቸውን አያውቁም? ወያኔዎች የኢፍርዲ መከላከያ ሰራዊቶችን ቀድሞ ማጥቃታቸውንስ መናገር ያልፈቀዱት ለምን ይሆን? የጉዞ እገዳው ከወያኔ ባለስልጣናት ያካተተው እነማንን ይሆን? ዛሬም ሁለቱ ወገኖች ይደራደሩ ለማለትም የታሰበ ሴራ ነው። የሰብአዊ መብት መቼ ነው የአሜሪካ መንግስት አሳስቦት የሚያውቀው?
በማለት ሁሴን ሞገስ እሳቸውም ምሳሌ የሚሉትን ሐሳብ ይደረድራሉ። የተከበሩ ሁሴን ሞገስ ለጥያቄው ምላሽ ለመስጠት ዩናይትድ ስቴትስ በቪዛ አቀባ የትኞቹን የህወሓት አመራሮችንም ሆነ የኢትዮጵያን ባለስልጣናት እንደሚመለከት እስካሁን በግልጽ ያስቀመጠችው ዝርዝር እንደሌለ ልንገልጽልዎ እንወዳለን። ቀጣዩ መልእክት ከመቶ አለቃ ፈቃዱ ገብረስላሴ ከኪስማዮን የደረሰን። ሃይ ዲደብሊዎች ሰላም ለኢትዮጵያና ለህዝቡ ይሁን ዘንድ እየተመኘው ህዝቦቿ ሆይ ልዩነቱን ትተን አንድነቱን እናጠናክር እላለሁ ይላሉ። ከኢትዮጵያ ውጪ ሌላ ሀገር የለንም። ስለዚህ እኛ ከአባቶቻችን የወረስነው አደራለን። ኢትዮጵያዊነት የኛ ክብራችን የኛ መለያችን ነው። ባንድነት በክብር ለተተኪው ትውልድ እናስረክብ። እኛ በክልል በዞን በብሔር በቋንቋ መከፋፈላችንን አይተው ምራባያኖች ጣት እየቀሰሩ ነው። አልፎ ተርፎም በውስጣችን ጉዳይ ላይም ጣልቃ በመግባት በሉዓላዊነታችን ላይም ተጽዕኖ ለማድረግ በዚህም በዚያም እየመጡ ስለሆነ ልዩነቱን ትተን ባንድነት ሀገራችንን እንጠብቅ። ኢትዮጵያና ህዝቦቿን እግዚአብሔር ከከፋ ነገር እንዲጠብቅ እማጸናለሁ ብሏል መቶ አለቃ ፈቃዱ። ኢያሱ ቦጋለ ደግሞ ከሶማሊያ ሰላም ዲደብሊዎች፣ ሁልጊዜ መርዶ ዜና ይበዛል። አንዳንድ ቀን እንኳን በመልካም ዜና ጀምሩ ላለው ሁልጊዜም ተከታታዮቹ ነኝ ብለዋል ኢያሱ። የተከበሩ አድማጫችን፣ በጎ ዜና ማሰማት የኛ ምርጫ ነው። በለቱ ከሚደርሰን የሚያመዝነው እርሶ እንዳሉት በመሆኑ ግድ ሆኖብናል። ለአስተያየቱ አስተምሩ፣ ተማሪ ለፍቶ ተምሮ ስራ የለም ይላል ተከታዩ መልእክት። ጸሐፊው ስምና አካባቢያቸውን አልገለጹም። አድማሱ ኃይሌ ደግሞ ከምዕራብ ኦሞ ዞን፣ ሰላም በየለቱ ግልጽና እውነተኛ መረጃ ስለምታስተላልፉ አደንቃችኋለሁኝ፣ ወዳችኋለሁ፣ በዚሁ ቀጥሉ ብለዋል። እናመሰግናለን። ከወለጋ ከቤንሻንጉል ሰሜን ሸዋ ድረስ የሚሞተው የሚፈናቀለው ተፈርዶበት ነው ወይስ በሴራው? ለዚህ ህዝብ ሰው ሳይሆን ጠባቂው እግዚአብሔር ነው፣ ሰው ሆኖ ብለዋል። ጸሐፊው ስማቸውን አልገለጹም። አድማጮች፣ በመጨረሻም የአፋልጉኝ መልእክት አለን። ሷሊህ አህመድ መሐመድ እባላለሁ። 20 ዓመቴ ነው። ተወልጄ ነፍሴን እስከማውቅ ድረስ አባቴን አላውቅም። ምክንያቱም እኔ እንደተወለድኩ አባቴና እናቴ እንደተፋቱ ነው የማውቀው። ከተፋቱ ወዲያ ወደ መከላከያ ሰራዊት እንደገባ ነው የሰማሁት። ከዚያ ተመልሶ ከምቦልቻ ከተማ እንዳለ ሰምቻለሁ። እዛም ሄጄ ፈልጌ ነበር፣ ነገር ግን ማግኘት አልቻልኩም። እኔ የምኖረው ባቲ ወረዳ ኤላ የተባለች ቀበሌ ውስጥ ነው። ስለዚህ አህመድ መሐመድ ወይም ሙሄ የተባለውን ግለሰብ የሚያውቅ ሰው ካለ በስልክ ቁጥር፣ የኢትዮጵያ ስልክ ቁጥር ነው 0995160026 ወይም 0960984978 ላይ ደውለው እንዲያሳውቁኝ እፈልጋለሁ። እባካችሁ መልእክቴን አየር ላይ አውሉልኝ ብሏል። ይኸው መልእክቶን አየር ላይ አውለናል። አባቶን አፈላልገው እንዲያገኙ መልካሙ ሁሉ እንመኛለን። እንግዲህ አድማጮች፣ ለላካችሁልን አስተያየቶች ከልብ